ዋንጫ የመጨረሻ ማጣሪያ ጨዋታዎቹን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን ከሩዋንዳ ብሔራዊ ቡድን አቻ ተለያየም። አስቀድሞ ደቡብ ሱዳንን በደርሶ መልስ ጨዋታ በመርታት ለመጨረሻው የማጣሪያ ጨዋታ የደረሰው የኢትዮጵያ ወንዶች እግር ኳስ ብሔራዊ ቡድን ትናንት በታንዛኒያ ዳሬ ሰላም ከሩዋንዳ አቻው ያደረገውን ጨዋታ ያለምንም ግብ ባዶ ለባዶ አጠናቋል። የሜዳው ላይ ጨዋታውን በእገዳ ምክንያት በታንዛኒያ እያከናወነ የሚገኙት ዋሊያዎቹ በመጀመሪያው አጋማሽ ከጨዋታ ብልጫ ጋር አስቆጪ የግብ ማግባት አጋጣሚዎቹን ማግኘት ቢችልም መጠቀም ተስኗቸዋል። በዚህም ሁለቱ ሀገራት ኳስን ከመረብ አለማኖራቸውን ተከትሎ ጨዋታው ያለምንም ግብ ባዶ ለባዶ ተጠናቋል። የሁለቱ ሀገራት የመልስ ጨዋታ ከ8 ቀናት በኋላ ነሐሴ 29 በኪጋሊ ይደረጋል። ትናንት በስዊዘርላንድ ሉዛን ከተማ በተካሄደው የዳይመንድ ሊግ ውድድር አትሌት ኃይለማርያም አማረ በ3000 ሜትር መሰናክል ሁለተኛ ወጣ። ከሞሮካዊው ሶፋኒኤል ባካሊና ከኬንያውያን አትሌቶች ጠንካራ ፉክክር የገጠመው አትሌት ኃይለማርያም አማረ 8 ደቂቃ ከ12 ሴኮንድ እና 07 ማይክሮ ሴኮንድ ሁለተኛ ደረጃን ይዞ አጠናቋል። በውድድሩ ለማደኛው ሶፋኒኤል ባካሊ ቀዳሚ ሆኖ ሲያጠናቅቅ ኬንያዊው ሊዮናርድ ቤት ሶስተኛ ነው። ኢትዮጵያውያኑ ጌትነት ዋለና ኢብራሂም ሲሜ 7ኛና 9ኛ ደረጃን ይዘው አጠናቋል። በሴቶቹ የ3000 ሜትር የሩጫ ውድድር በርካታ ኢትዮጵያውያን አትሌቶች ቢሳተፉም ፋንቱ ወርቁና ሀዊ ፈይሳ 9ኛና 10ኛ ደረጃን ይዘው አጠናቋል። አክሱማዊት አምባዬ 13ኛ ደረጃን ስታገኝ በውድድሩ ተጠባቂ የነበረችው ዳዊት ስዩም ሩጫውን ማጠናቀቅ አልቻለችም። ብሩንዳዊቷ ፍራንሲስ ኒዮን ሳባ ውድድሩን በቀዳሚነት ስታጠናቀቅ አሜሪካዊቷ አሊሲያ ሞንሰንና ኬንያዊቷ ቢትሪያስ ቼቤት ሁለተኛና ሶስተኛ ደረጃን ይዘው አጠናቋል። በ1500 ሜትር ውድድር ኖርዌያዊው ጃኮብ ኢንግሬቨርሰን የዓለም ፈጣን ሰዓት በማስመዝገብ አሸንፏል። ኬንያዊው አቤል ኬፕሳንግና አውስትራሊያዊው ስቱዋርት ሲን ሁለተኛና ሶስተኛ ደረጃን ይዘዋል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንታዊ ምርጫ ዛሬ መከናወን ጀምሯል። ተጨማሪ መረጃዎችን ሪፖርተራችን ዮሴፍ ሹምዬ አድርሶናል። የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚዎችን ምርጫ በነገው ዕለት ያካሂዳል። ዛሬ ግን በተለይ ደግሞ የ2014 የፋይናንስ እንዲሁም ደግሞ የእቅድ አፈጻጸም ሪፖርቶቹን በጉባኤው ደግሞ ሊታዩ ይገባቸዋል ተብሎ የጸደቁ አጀንዳዎችን የሚመለከትበትን ውሎ ነው እያካሄደ የሚገኘው በዚህ በኢሲኤ ማለት ነው። እንግዲህ በጠዋቱ መርሃ ግብርም የተነሱ ጉዳዮችን ወደ እናንተ ለማድረስ ያክል ያለፉትን 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ መልእክት በማስተላለፍ ነበር የከፈቱት። በተለይም ደግሞ ግንቦት 2010 ላይ የፌዴሬሽኑን ኃላፊነት ከጠቅላላ ጉባኤው ከተረከቡ በኋላ በ4 ዓመታት የሰሯቸውን ትልልቅ ስራዎች አንስተዋል። ክለቦች የራሳቸውን የሊግ ውድድር እንዲመሩ ማስቻላቸውን እንደዚሁ በትልቅ ጥንካሬ አንስተውታል። ከዛ ውጭ ፌዴሬሽኑ በገቢ ራሱን እንዲችል የሚያገኛቸው ገቢዎች ከፍ እንዲሉ የተሰሩ ስራዎችን በአጠቃላይ በ4 ዓመታት ጥሩ ስራዎች ተሰርተዋል የሚል ሀሳባቸውን ከሰነዘሩ በኋላ እንግዲህ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳም እንዲሁ ለጉባኤው አባላት እግር ኳሱን የሚጠቅም በምርጫቸው ሰው እንድታመጡ ሰከን ባለ መንገድ ጉባኤያቸውን እንድታከናውኑ የሚል መልእክት አጠር ያለ መልእክታቸውን እንደዚሁ አስተላልፈው ነበረ። ከዛ በኋላ የጉባኤው አጀንዳዎች ነበሩ የቀረቡት። በተለይም በአጀንዳነት እንግዲህ የተለመዱት ያለፉት ዓመታት ሪፖርቶች እንዲሁም ደግሞ የ2015 እቅድ ቀርቦ ጸድቀዋል ማለት ነው። በዚህኛው ጉባኤ ደግሞ እንግዲህ ለየት ያሉ 2 አጀንዳዎች መጥተው ነበረ። በተለይም አቶ አሊሚር አህማመድ አፋርን ወክለው ለስራ አስፈጻሚነት ሲወዳደሩ እንደነበረ እናስታውሳለን። ያለፉትን 3 ተርሞች ወይም ደግሞ ላለፉት 12 ዓመታት በስራ አስፈጻሚነት ማገልገላቸውን ተከትሎ የምርጫ አስፈጻሚ ኮሚቴ ከውድድር ውጭ እንዳደረጋቸው ይታወሳል። እና በዚህ ጉባኤ ላይ የቀረቡ አጀንዳ የሳቸው ነው እንግዲህ ከክልሉ ከአፋር ክልል እግር ኳስ ፌዴሬሽን ማለት ነው የመጡት ተወካይ ህጉ የጸደቀው ይህንን የሚከለክለው ህግ የጸደቀው ከ2 ወራት በፊት ነው። ስለዚህ ህግ ደግሞ ወደኋላ ተመልሶ አይሰራም። አቶ አሊ ሚራ በስራ አስፈጻሚነት አሁንም መወዳደር ይገባቸዋል፣ እኛም ውክልናችን ልናጣ አይገባም የሚል ሀሳባቸውን አንስተዋል። ከዛ ውጪ ከአማራ ክልል እግር ኳስ ፌዴሬሽን እንደዚሁ የጠቅላላ ጉባኤው ቦታ ከጎንደር ወደ አዲስ አበባ የመጣበት ሁኔታ ልክ አይደለም፣ ኢመርጀንሲ ኮሚቴውን በ3 ሰዎች ብቻ ተገኝተው በወሰኑበት ውሳኔ ነው ወደ ኢሲኤ እንዲመለስ የተደረገው ከጎንደር፣ ይህም ተገቢ አይደለም የሚል ሀሳብ ተሰጥቶ ነበረ። ቤቱ ከተወያዩባቸው በኋላ ግን የአቶ አሊ ሚራህ ጉዳይ በጠቅላላ ጉባኤው እንዲታይ
ተወስኗል። በአብላጫ ድምጽ ከጎንደር ወደ አዲስ አበባ ጠቅላላ ጉባኤ መቀየሩ ግን ለአጀንዳነት አይበቃም በሚል እንግዲህ ውድቅ መደረጉን ተመልክተናል ማለት ነው። ከዛ በኋላ ዋና ስራ አስፈጻሚው አቶ ባህሩ ጥላሁን በ2014 ፌዴሬሽኑ ያከናወናቸውን ዋና ዋና ጉዳዮች እንደዚሁ አንስቷል። በተለይም በአፍሪካ ዋንጫ ብሔራዊ ቡድናችን ከስምንት ዓመታት በኋላ የተመለሰበት መሆኑ፣ በሴቶችም እንደዚሁ በተለይ ከ20 ዓመትና ከ17 ዓመት በታች ሴቶች ብሔራዊ ቡድን ለተለያዩ ውድድሮች ከጫፍ የደረሰበት፣ ከ20 ዓመት በታች ደግሞ ለሴካፋ ዋንጫ እንደዚሁ ያለፈበትና ሻምፒዮን የሚሆንበት ጊዜን እንደነበረ እናስታውሳለን። እና እነዚህ እንቅስቃሴዎች የብሔራዊ ቡድን ግንባታ ላይ በጣም ትልልቅ ስራዎች መሰራታቸውን ብሔራዊ ፌዴሬሽኑን በገቢ ከማጠናከር አንጻር በጣም በርካታ ስራዎች መሰራታቸውን እንደዚሁ በሪፖርታቸው አንስተዋል ማለት ነው። ያጋጠሙ ችግሮች እንደዚሁ ተነስተዋል፣ እንደ ኮሮና ቫይረስ ያሉ ችግሮች። ከዛ ውጪ ብሔራዊ ቡድኑ ስደተኛ እንዲሆን መደረጉ፣ ፌዴሬሽኑ ሜዳው የመገንባት አቅምም ፍቃድም ባይኖረውም የሱ ኃላፊነት ባይሆንም ነገር ግን ኢትዮጵያ ውስጥ ደረጃውን የጠበቀ ስቴዲየም በመጥፋቱ ምክንያት ብሔራዊ ቡድኑ ወደ ውጭ ሀገራት ሄዶ እንዲጫወት መደረጉ ለበርካታ ወጪዎች እንደተዳረገ፣ ፌዴሬሽኑ ለዚህም ዋጋ እየከፈለ እንዳለ እንደዚሁ ተነስቷል ማለት ነው። ከዛ ውጪ በክለብ ላይሰንሲንግ ላይ እንደዚሁ ተገቢው ስራ ተሰርቶ ክለቦች እንግዲህ የዘመኑ እግር ኳስ በሚዋጅ አደረጃጀት እንዲመሩ አለመደረጋቸው እንደዚሁ ካጋጠሙ ችግሮችና ከክፍተቶች መካከል ተለይተው እየተነሱ ናቸው። እነዚህ በቀጣይ ሊሰሩ የሚገባቸው ተብሎ ተሰምሮባቸዋል። ከዛ በኋላ የፋይናንስ ሪፖርት ነበር እንደዚሁ የቀረበው ማለት ነው። በጉባኤው ላይ በአጠቃላይ የኢትዮጵያ እግር ኳስ ፌዴሬሽን በ2014 ዓ ም ከስፖንሰር 31 ሚሊዮን፣ ከካፍ 20 ሚሊዮን፣ ከፊፋ ደግሞ 92 ሚሊዮን፣ ከመንግስትና ከሌሎች ገቢ ማግኛ መንገዶች በአጠቃላይ ወደ 235 ሚሊዮን ገቢ ማድረግ እንደቻለ ፌዴሬሽኑ ተገልጿል። ወጪ ያደረገው ደግሞ በተለይ ብሔራዊ ቡድኖቻችን በርካታ የዓለም አቀፍ ውድድሮች ላይ ሲሳተፉ እንደነበረ እናስታውሳለን። ና ሳይቆራረጥ ውድድሮች ላይ መሳተፋቸው፣ ሴካፋን ኢትዮጵያ ማስተናገዷ፣ ከዛ ውጭ ደግሞ በርካታ የወዳጅነት ጨዋታዎች ብሔራዊ ቡድኖቻችን እንዲያደርጉ መደረጉ፣ ለባለሙያዎች ስልጠናም እንደዚሁ ዲላይሰንስ ስልጠና እየተሰጠ እንደነበረ እናስታውሳለን። በዚህ ዓመት ለባለሙያዎች ስልጠና እንደዚሁ በርካታ ገንዘብ መውጣቱን እናስታውሳለን። እና በአጠቃላይ 252 ሚሊዮን ወጪ አድርጌያለሁ ብሏል ፌዴሬሽኑ። ከወጪ ገቢው እንግዲህ ወደ 17 ሚሊዮን ወጪው ከገቢው ከፍ ብሎ የታየበትም ሁኔታ ተመልክተናል። የተገኙት ከካፍ፣ ከፊፋ፣ ከመንግስት የተገኙት ገቢዎች ከሌሎቹ ዓመታት እጅግ በጣም ከፍተኛ ብልጫ እንደነበራቸው ተነስቷል በጉባኤው። ነገር ግን በተለይ በርካታ ውድድሮች መኖራቸው ብሔራዊ ቡድናችን በተለያዩ መድረኮች በዓለም ዋንጫ ማጣሪያ፣ በአፍሪካ ዋንጫ ካሜሮን ላይ እንደዚሁም ደግሞ ከዓመት በታች ብሔራዊ ቡድናችን በሴካፋ ውድድሮች ላይ እስከ ሻምፒዮንነት መጓዙ ወጪውን ከፍ ማድረጉንና የተገኘው ገቢም ካለፈው ዓመት አንጻር የተሻለ ቢሆንም አሁን ግን ፌዴሬሽኑ 17 ሚሊዮን ጎደሎ እንዳስመዘገበ ተገልጿል ማለት ነው። ከዚህ በኋላ እንግዲህ የፋይናንስ ሪፖርቱ ከቀረበ በኋላ የውጭ ኦዲተርም እንደዚሁ የራሱን ምልከታ የተመለከተ ሪፖርቱን አቅርቦ ነበረ። የፌዴሬሽኑ የፋይናንስ አስተዳደር በጥሩ ሁኔታ የተጓዘ እንደሆነ አንስቷል የውጭ ኦዲተር። ነገር ግን የፌዴሬሽኑ ህንፃ እንግዲህ 95 ሚሊዮን ብር ወጪ ተደርጎበት ህንፃ እንደተገዛ ይታወሳል። ከአራት ዓመታት በፊት ይህ ህንፃ እስካሁን በፌዴሬሽኑ ይዞታነት ስራ ለመመዝገቡ ኦዲት እንግዲህ የውጭ ኦዲተር በትልቅ ክፍተት ያነሳ ሆኗል ማለት ነው። ሌሎች መረጃዎችን ደግሞ በማታና እንዲሁም በነገ የዜና ወጃዎቻችን እየመጣን መረጃዎችን የምናቀርብላቸው ይሆናል። አሁን ያለኝ መረጃ ነው። አመሰግናለሁ። ከዚሁ ጋር በተያያዘ ከአፋር ክልል የተወከሉት አቶ አሊ ምራ በስራ አስፈጻሚ ኮሚቴ አባልነት እንዲወዳደሩ ጠቅላላ ጉባኤ ወስኗል። ከውጭ በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ዛሬ 7 ጨዋታዎች ይከናወናሉ።